ኧረ ወላይ አንተ ዞው አላረግሽ ማልኩሽ አንዴ አንቺ ምንድነው መጨከጭቅ እየተከተልሽ ግን አርገኝ ታው ግን ስለለምንኩ ነው አትመጭኝማ በቃ ካልተመቸሽኝ እንዴት አርጊ ነው ማረግሽ ሳታዩ ነው እንዴ አትመጭኝ ምናምን ነገር የምትለው ሁሉ ነው እንደዚህ የምትሆኚ ለፎሎ ነው ትደረጋለሽ አብርክሽ ነው እንዴ ነይ ነይ ይሄው ለዚህ ነው እንደዚህ የምትሆኚ ይሁሺ ከዚህ በኋላ እንዳትከተይ አንቺ ማርግኝሽ ታከለው ማን ሳገባ ይቻሉ ኦ ኦ ኦ አደነች አበበ የሰማሽ ነው እናት አይ በተለይ ደግሞ የሚገርመኝ የማዕድንና እንትን ሚስተር ከሆነ በኋላ በፊት አረ እንጃ ቶሎ ስሜታዊ ሆናለሁ መሰለኝ ኦ እሱ ደስ ይላል በጣም ደስ ይላል ስሜታዊ ነኝ ነው አልሽ ዋና ምፈልገውን አግኝቻለሁ ስሜታዊ ናት ባተሰታሮሮ ያት እንደከሳች በትዝታሮሮ እዩኝ እንደከሳች እንቁላል አትክልት ነው ፍራፍሬ አይ አትክልት ፍራፍሬ እንኳን አይደለም በርግጠኝነት ግን አትክልት ይመስለኛል ከጆዋርና ከስከንደር ማንንት ነው ይቅርታ ወንድሜ ሁለቱንም አላቃቸው ምን አላቃቸው ሁለቱንም አላቃቸው ጆዋርን ማጠቀው ሁለቱንም አላቃቸው ምን ምገርም ነገር ከክፍለ ሀገር እኔ አሁን በቅርብም ነው የመጣው ሁለቱንም እኔ በመልክም አላቅም ስለነሱ ሲወራም እኔ ሱርማ ልጅ ነኝ አላቅም እኔ ስለነሱ አላቃቸው ጭራሽ አላቅም ጆዋር ሲባል ስንታጠቀው አላቅም ምን ከደብረጽዮንና ከተከለውማ ማነት ማለት ተከለውማ ምርጥ ያራዳ ልጅ እኮ ነው በገቸው ስር ተከለውማ በያራዳ ልጅ ነው ያራዳ ልጅ ነው አለቀ እ ነው ብቻ ነው ለሱ የሚገበው ምርጥ ያራዳ ልጅ ነው ይያልኩ ወንድም አሃ ማራ በራስ ደክሞ ያለ አንቺም ሲጀመር ለምን ነው ይሄን ከባድ ቀንሽ አንይ ቀዳሉ ቀሰጥሻለሁ ራሽያምሽ በጣም ደከምሽ እውነት ይሄ በጣም ከባድ እኮ ነው የምር ቀዳሉ ቀሰጥሽ አሁን ቀለለኝ አሁን ቀለለኝ እንዴ እስካሁን ያንን የሚያክል ቃሸልክማ አዲስ አይሻለኝ ያንተንስ ደሞ የተከሰከሰ አውሮፕላን ኦቢን ላይ ሲተላለፍ ታሳያ ቁጭል አከምብልታኒ ደጎተ ተከኛ ወዶንጋ ፎታ 187 ኢዝ ቢተሳፈርተኒ አውሮፕላን ኬንያው ወጀገ ያን መጋላ ደብረ ዘይት ያውላላ ሜዳ ክሽኳ ተበለክተኝ የለምለም ማስታወቂያ ዚንክ ፕላስ ለምለም የኦሮምኛ ማስታወቂያ ዚንክ ፕላሲ ላላም አፈሪ ብርጭቆ ቢሻን ቢት ቢት ጎዲ ቢት ምጀቲ ቀማጥ እንጂ አለማጆቱም ሰይሙታ ጊዜ ዜና ላይ አካምብልታኒ ኦድረፍቱ ያና ተጃጅለና አንተ በየቀኑ ጥፍሬን ሞርድልኝና ቀለም ቀባልኛለሽ በጣም ነው ያዛገች እሱ ሳይንስ ደሞ የትም ዞራ መጣ ማታ ማታ አግሬን እጠብልኝ የምትለው ነገር አንተ ጥፍሮ እንዴት አባቱ እንደሚያስጠላ የኔ እግር አይሻልም ባለፈው ደሞ አክስቷ ቤት ሄደን ማለት ነው ያክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው ልጅ ደሞ ህፃን እንዳይመስል እንደዚህ ቆልሎት እንዴት አባቱ እንደሚገርም አንድ ቀን
ጸጉር በጣም ያስጠላል። ያህያ ግን የፈረስ ግን የሚመስለው የመግድ ይግር በእናትህ ብትዋን አትመጭም። እሱ ነገር በጣም ያስጠላል። ጸጉር አው ጸጉር አፍክ ነው በእናትህ። ጂንስ አስገባው እንዴ ነው የሚወድቅብኝ። ባለፈው መግዲ ጓደኛዋ ከጓደኛዋ ጋር ተኝቻለሁ። እሷም ተብሳት ይችላል እንጀራ ባለፈው መግዲ ዞር አለች። I'm going to go to the house. እሺ ነው አንተ በጣም ምን ችግር አለ? ሶስት በሳት አረ በእና ታረ ይልል ሙሉ ዝገ ብቻለሁ አንተ ምን ሆነ ነው? እሺ ተበሳት አረ እሺ yes ጠበስኳት ጀግና ጠበስኳት ጀግና እኔ እኮ መስጠታት ምን አመስሉኝ አላወከኝም ዘናጭ ዘናጭ ዘና ኤ ዘናጭ ዘናጭ ዘና ኤ ዘናጭ ዘናጭ ዘና ኤ ዘናጭ ዘናጭ ዘና አ ይዘን ባል እንደጉድ ግጥም እና ዜማ እኔም አይደክመኝም ለመልካም ስጠራ ታየት ተነገረ ተመሰከረና ይሄ ፊት ሹበት የጸጉርሽ ወዘና ልል ተሳባነሽ ቁጭ በዚህኛው ዘመኗ እኔስ ምን አነሰኝ ባይሉኝም ሸበላ ፈርጠም ያልኩን ነኝ ለችግር ለመላ እሱማ ሲሰራሽ ተጨንቆበት ጥበብ አንቺም ለብሰሽበት ይህን ያገር ጥበብ ታዲያ አንቺን ለማግኘት ስኔ አረ እንዴ ልጠበብ ጅንስና ሚኒስከርት ራያም ልበሺ ጥልፍና ጥለትሽም ተሸምኖ አልበጥጥ ወጣ ብለሽ ጊቢ እስኪ ሰው አይኑ ይገለጥ ድሮም ያምርበታል ባላገር ሲዘንጥ ዘናጭ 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 ዛሬ ቀይ ነው ረፈዳደል በልተናል እሳት መለኮስ ፍሪጅ መክተት ማቀዝቀዝ ማብረድ ቀረ እኔም ወደ መኝታዬ ካንጋሮ ፍራሽ ማን ነው ኢንሪች ኮርንፍሌክስ ቅርታ ከሳት ቀጠሮ ስላልብኝ ካንጋሮሽ ጭራሽ ሁለት አድርጋችሁታል አንጀታችሁ ቅጥል በዚህት አትነሱ አንተ ናቲ ናቲ ሷረሎ የሚለው ለእናንተ ዚያፈር ዲሜግጣለው በጭስና አጋድም ሐላፈር